ኢትዮጵያ ዘመናዊ ትምህርት እድሜው አጭር ከመሆኑ ባለፈ የተደራሽነትና ጥራት ችግር እንዳለበት ጥናቶች ያሳያሉ። በተለይም የትምህርት ጥራት መጓደል በትምህርት ዘርፉ ሆነ ከዘርፉ የሚገኙትን ግብዓቶች በሚጠቀሙ ተቋማት ውስጥ እየተስተዋለ ይገኛል። እነዚህና መሰል ችግሮችን ለመቅረፍ መንግስት አዲሱን የሥርዓተ ትምህርት ይፋ አድርጓል። ይህ የተሻሻለው አዲሱ የትምህርት ፖሊሲ ለትምህርት ጥራት በትኩረት የሚሰራ ሲሆን በተለይም ዘመናዊ ቴክኖሎጂዎችን በመጠቀም ተወዳዳሪ የሆነ ብቁ ትውልድ ለማፍራት አቅጣጫ ነድፎ በመስራት ላይ እንደሚገኝ የደቡብ ክልል ትምህርት ቢሮ የተገኘው መረጃ ያመለክታል። ቢሮው የዚህ አካል የሆነውን የትምህርት በሬዲዮ ስክሪፕት ዝግጅትና አርትዖት ተግባር ለሚያከናውኑ መምህራን ስልጠና በመስጠት ላይ ነው። የስልጠናውን ዋና ዓላማ የቢሮ ምክትል ኃላፊ አቶ ስንታዩ ስምኦን ያብራራሉ። በዋናነት አዲሱ ስርዓተ ትምህርት ቴክኖሎጂ ተኮር ነውና አገር በቀል እውቀቶች ቴክኖሎጂን የተደገፈ ሬዲዮ ትምህርት ስክሪፕት ዝግጅት ከሁሉም በእኛ ክልል ውስጥ ከሚገኙ መዋቅሮች ውስጥ ትምህርት በሬዲዮ ወይም ስክሪፕት ዝግጅት በሰፊው ቴክኖሎጂ አስደግፈ የምንሰጠው ትምህርት የሚቀጥል ይሆናል። ከዛው መነሻ የሚሆን ስልጠና የትምህርት ስርዓቱን በአዳዲስ ቴክኖሎጂዎች መደገፍ በተለይ ለትምህርት ጥራት የጎላ ፋይዳ ያለው በመሆኑ ከዚህ ቀደም የነበሩበትን ተግዳሮቶች ለመፍታትም የሚያግዝ መሆኑን ተናግረዋል። አዲሱ ስርዓተ ትምህርት ትላንትና የነበረው ነባሩ ስርዓተ ትምህርት ከቴክኖሎጂ ጋር አስደግፎ ትምህርትም ከማቅረብም የራሱ የሆነ በጣም ሰፊ ውስንነት የነበረበት እንደ ጉድለት የተወሰደበት ነው። አሁን አዲሱን ስርዓተ ትምህርት ስናዘጋጅ እነዚህ ጉድለቶችን በሚሞላ መልክ ነው እየተዘጋጀ ያለው እና ትምህርት ጥራት አሁን ለማረጋገጥ ሰፊ ተግባራትን ለመስራት መነሻ የሚሆኑ ነገሮች ዝግጅቶች እያደረገ እንደሆነ ለመግለጽ ነው። የትምህርት በሬዲዮ ፕሮግራም የመማር ማስተማር ሂደትን በመደገፍ ረገድ ያለው ፋይዳ የጎላ በመሆኑ ፕሮግራሙ በአዲሱ የትምህርት ስርዓትም አጠናክሮ ለማስቀጠል መምህራን የስክሪፕት አዘገጃጀት ላይ የተሻለ ተሞክሮ እንዲያዳብሩ ለማስቻል ስልጠናው የተዘጋጀ መሆኑን በቢሮው የስርዓተ ትምህርት ዳይሬክቶሬት ዳይሬክተር አቶ እንደሻው ይስማ ይገልጻሉ። በቴክኖሎጂ አስደግፎ ትምህርቱን መስጠት ስላለብን በሬዲዮ ስክሪፕት ዝግጅት እስከ ቀረጻ ድረስ ያሉትን ስራዎችን ባለሙያዎችን እናሰለጥናለን። ስክሪፕት ይዘጋጃል። የተዘጋጀው ስክሪፕት ደግሞ ፕሮግራም ይወጣለታል። ፕሮግራም ከወጣለት በኋላ ደግሞ ቀረጻ ይደረጋል። ከዛ በኋላ የትምህርት ስራውን ደግሞ የራሱን ያስችለው ፕሮግራም አለው። የትምህርት በሬዲዮ ፕሮግራም አለ። ስለዚህ ፕሮግራሙ ይወጣና ለእያንዳንዱ ትምህርት ቤት የሚሰራጭበት ሁኔታ የሚጠር ለዚህ ነው። አሁን ቅድመ ዝግጅቱን ለማድረግ የስክሪፕት ዝግጅት ስልጠና ለመምህራን እየሰጠን ያለ ነው ማለት ነው። ትምህርት በሬዲዮ በተለይም እያዝናና የማስተማር አቅሙ ከፍተኛ በመሆኑና በቀላሉ ለመረዳት የሚያስችልና ለተማሪዎቹ በአፍ መፍቻ ቋንቋቸው ጭምር ለመስጠት ቅድመ ዝግጅት እየተደረገ እንዳለ የገለጹት አቶ እንዳሻውም በቀጣይም ተግባራዊነቱ ላይ በትኩረት እንደሚሰራ ገልጸዋል።